የተለያዩ ማህበራዊ ፖለቲካዊ መዝናኛ እንዲሁም ሌሎች መረጃዎችን ያሰናዳ ወደናንተ ያደርሳል። Subscribe, like እና comment በማድረግ ለመረጃ ይቀርቡ። Subscribe አድርጉ። በምክንያት ነው። ብዙዎቻችን በቀላቸው ብቻ የምናውቃቸው አለቃ ገብረሃና ብዙ ሙያዎች የተካኑ ነበሩ። ባለቅኔ፣ ያቡሻህርና የመራሃውር ሊቅ አሁን በኢትዮጵያ ውስጥ ባደጋ ላይ ያሉ እነዚህ ሁለት ትምርቶች ናቸው። አቡሻህርና መራሃውርን የሚያወጣ ሊቅ እየጠፋ ነው። ይሄ ሲጠፋ ደግሞ ወደፊት ፋሲካ መቼ ይውላል የሚለው ትልቅ አከራካሪ ይሆናል። በገራኝ በኋላ በነገራችን ላይ ያቡሻህር ሊቅ ጠፍቶ ፋሲካ መቼ ይውላል የሚለውን ማወቅ ባለመቻሉ ሰዎች በተለያየ ቀን የፈሰኩበት ቀን ነበር ይባላል እዚህ ሀገር። እና እኒህ የዚህ ትልቅ ሊቅ ነበሩ አለቃ። የድጓው ምሁር በአቋቋም ቤት መምህራን ሲጠሩ ቀድምም ዳንኤል ሰይፈ ሚካኤል ሲያቀርቡ ነበር። በመምህራን ዝርዝር ውስጥ ያሉ ትልቅ ሊቅ ናቸው። ከሁሉ በላይ ደግሞ የፍትሐ ነገሥት ሊቅ አሁንም በተለይ ከ1966 በኋላ አደጋ ላይ የወደቀው ትምህርት የፍትሐ ነገሥት ሊቅ ነበሩ። ያቋቋም አዋቂ የትርጓሜ መጻሕፍት መምህር ነበሩ። ታዲያ በሰራቻቸውና በቀልዶቻቸው እነዚህ ነጸብራቅ እናገኛለን። አለቃ አለማየሁ ስለ ሊቅነታቸው ሲመረሰክሩ የሙያ መጨረሻ እርሳቸው አይደሉም ወይ ነው የሚሉት። እንደው የሙያ መጨረሻ እርሳቸው አይደሉም ወይ? የሐዲስ መምህር ናቸው። ፍትሐ ነገሥት በርሳቸው ልክ የሚያውቀው የለም ይላሉ አለቃ አለማየሁ። በርሳቸው ልክ የሚያውቀው የለም። የቁጥሩን መራሃውሩን አቡሻህሩን የሚያውቅ ነው ባለሙያ ማለት መቼም ለዚህ ለዝማሜ ለሚባለው ለመቋሚያ እገሌ ይመስለዋል አይባልም። ከገብረሃና ፊት የሚዘም የለም ይላሉ ብላቴን ጌታ ሀሩ ወልደ ስላሴም። አለቃ ገብረሃና እጅግ የተማሩ የጎንደር ሊቅ ነበሩ። በዚህ ላይ ደግሞ ኃይለ ቃልና ጨዋታ ያውቁ ነበር በማለት ይገልጧቸዋል። እኚህ አለቃ ገብረሃና ዝማሜውን አይታችኋል። ኖታ የለም። አሁን መቋሚያው እንዴት እንደሚወዘወዝ አይታችሁታል አይደል? በኖታ የለም። መርጌቶቹ የቆጠሩት ቁጥር የተሰጠ ትምህርት የለም። ትምህርቱ አቋቋም ትምህርት ቤት ነው የሚሰጠው። እዛ ትምህርቱ ሲሰጥ ጸናት ለምሳሌ አንዱ መርጌታ ከጎንደር አንዱ ከአስመራ አንዱ ከአሜሪካ አንዱ ከአውሮፓ ቢመጡና ዛሬ ማህሌት ቢባሉ ኖታ አይጠይቁ። ትምህርቱ ሲሰጥ መጀመሪያ ጸናጽል ወዴት እንደሚወርድ ሶስት አይነት ትምህርት ነው ያለው። ቁም አለ፣ መረግድ አለ፣ ጽፋት አለ። ቁም ሲሆን እንዴት እንደሚሆን፣ መረግድ ሲሆን እንዴት እንደሚሆን፣ ጽፋት ሲሆን እንዴት እንደሚሆን ህጉ አለ። ስለዚህ ትምህርት ቤት ጉዳዩ የሚያልቀው ማለት ነው። አሁን ቅድም መርጌቶቹ ያዜሙት ዜማ ይትባረክ የሚባል ቅሚቀን የሚገባበት መጽሐፍ ዜማ ነው ያቀረው እና ይህንን መድረስ በራሱ ተክለ የሚባል ዝማሜ በዚህ ብቻ ሌላ ምንም ሳንጨምር አለቃ ገብረሃና ሊቅ ረቂቅ ነው። በዚህ ብቻ ሌላ ሳንጨምር አለቃ ገብረሃና ቅድም እንደተባለ በመጀመሪያ ደረጃ በቤተ ክርስቲያን ያሉትን ሊቃውንት በሁለት እንከፍላቸዋለን። በእምነቱ የረቀቁ ቅዱሳን ሊቃውንት አሉ። በእምነቱ የተራቀቁ ደግሞ ሊቃውንት አሉ። በእምነቱ የረቀቁት ሊቃውንት ሃይማኖቱን ወደ ነፍስ ያስጠጉት ናቸው። የነፍስ ጉዳይ የሚያባክናቸው፣ የሃይማኖት ጉዳይ የሚያባክናቸው፣ የክርስቶስ ቁስል የሚጠዘጥዛቸው፣ ራእይ ሁሉ እስከ ማየት ደረጃ የደረሱ፣ እውቀትን ከቅድስና ጋር አዋህደው የያዙ ሊቃውንት እነዚህ በእምነቱ ይረቁበታል፣ ይመጥቁበታል። ሌላውን በጸሎት እስከ መርዳት ይደርሳሉ። በእምነቱ የሚራቀቁ ደግሞ አሉ። ለምሳሌ መጽሐፍ ቅዱስን ብዙ ለፊልም፣ ለድራማ፣ ለቲያትር፣ ለንግግር የሚያጠኑ ሰዎች አሉ። እነዚህ ሰዎች በኋላ መጽሐፍ ቅዱስ ለማጥናት ፊልም ሰርታችሁበታልና መንግሥተ ሰማያት ግቡ አይባሉ፣ አትግቡም አይባሉ። ሌላ መለኪያ አለው እሱ። ለምሳሌ ኢዮብን በፊልም ላይ አንድ ሰው ስለጠቀሰ የኢዮብን በረከት ያገኛል የሚል እንትን የለም። ስለ ትዕግስት ለማስረዳት ከኢዮብ የተሻለ ሰው ማምጣት አይቻልም። ስለዚህ በእምነቱ የረቀቁትና የተራቀቁትን ለይቶ ማስቀመጥ ያስፈልጋል። አለቃ ገብረሃና ሊቅ ናቸው እንጂ እኔም ዳንኤል ቅዱስ ናቸው አላልንም፣ ጻድቅ ናቸው አላልንም። ሊቅ ናቸው፣ በእምነቱ የረቀቁ ሳይሆኑ በእምነቱ የተራቀቁ ናቸው። አለቃ ገብረሃና ለአዳዲስ አስተሳሰብ ፈጣን ምላሽ የሚሰጥ አይምሮ ከነበራቸው ሊቃውንት ወገን ነበሩ። ፎቶ መነሳት የሰይጣን ስራ ነው በተባለበት ዘመን የፍትሐ ነገሥቱ ሊቅ አለቃ ገብረሃና ከአጼ ምኒልክ ጋር ፎቶ ተነስተው ነበር። እንዲያውም ጣሊያን ከብላቴን ጌታ ሀሩ ቤት በርብሮ አቃጠለው እንጂ አጼ ምኒልክ ከቤተ ክህነት ሰዎች ጋር ፎቶ የተነሱት ለመጀመሪያ ጊዜ ከአለቃ ገብረሃና ጋር ነው ይባላል። በአድዋው ዘመቻ ዋዜማ በኢትዮጵያ ላይ ተንኮል ይሸርቡ የነበሩትን አባ ማስያስንና 12ቱን ሰላይ ፈረንጆች ተንኮላቸውን ቀድመው ተረድተው በተለመደው ድፍረታቸው በቅኔ እየሸለቆጡ ከቤተ መንግስቱ እንዲባረሩ ያደረጓቸው አለቃ ገብረሃና ናቸው ይባላል።
አለቃ ገብረሃና አብዛኞቹ ቀልዶች ሰምና ወርቅ ቅኔ ናቸው። ይህ ደግሞ የኢትዮጵያ የግዝ ቅኔ ስልት የተከተለ ነው። እኔን ሰው በማክበራችን እኛም ክብር ይሰማናል። ግን ቀልድ የሸፈናቸውን አለቃ ትንሽ ቀልዳቸውን ወጣ አድርገን ሊቅነታቸውን እንድናይ በዚሁ አጋጣሚ ጠይቃለሁ። እንግዲህ እኚህ ሰው ሊቅ ናቸው፣ አዋቂ ናቸው። ተክሌ የሚባለውን ዘመን ቅድም አይታችሁ ሊቃውንቱ ሲያደርጉት እጅ ስራው በእውነቱ የምታየው ሰዎች አይታችሁታል። መቋሚያው በስልት ነው። ዛሬ ኖታ ባልነበረበት ጊዜ ሙዚቃ ሰጠ ሲያወራው ጽቅ እውቀት ይሆናል። ጳውሎስ ሲናገር ነው ኃጢአት የሚሆነው። ብዙ ሰዎች ሐሳባቸውን የባለቃ ገብረሃና ማስተካከል ይፈል ዝሙት ነክ ነገሩን ብልግና ነክ ነገሩን እኔ ያለ ፍዳቸው በእውነቱ ተጣብቆባቸው ያስባሉ። በእርግጥ አለቃ ሴት እንደማይምሩ ይታወቃል። የአባታቸውን ስም አንዳንዶቹ ደስታ ተገኝ ነው ሲሉም ሌሎቹ ደግሞ ገብረ ማርያም ነው ይላሉ። ምናልባት ግን አንዱ ያለም ሌላው የክርስትና ስማቸው ሊሆን ይችላል። የእናታቸው ስም ደግሞ መልካሜ ለማ መሆኑን የእንጦጦራጉኤል 125ኛ ዓመት መታሰቢያ መጽሔት ይናገራል። ታህሳስ 10 ቀን 1978 ዓ ም የታተመው አዲስ ዘመን ጋዜጣ ግን የእናታቸውን ስም ሳህሊቱ ተክሌ ይለዋል። ምናልባት ግን የእናታቸው ስም ሳህሊቱ ተክሌ ነው የሚለውን ለመቀበል ትንሽ የሚያስችለው በሰሜን አንዳንድ ሰዎች ልጆቻቸው መልሰው ባያታቸው ስም የመሰየም ባህል አላቸውና ምናልባት ተክሌ የሚለው ስም በዚያ የመጣ ሊሆን ይችላል ወይ የሚለው እንድንጠረጥር ስለሚያደርግ ነው። የተወለዱት በደቡብ ጎንደር ዞን ፎገራ ወረዳ ናበጋ ጊዮርጊስ በተባለው ቦታ በ1814 ዓ ም በህዳር ወር ውስጥ ነው ይላል። የመጀመሪያው ትምህርታቸውን በአካባቢያቸው ከቀሰሙ በኋላ ጎጃም ሂደው ቅኔ ተቀኙ። ከዚያም ጎንደር ከተማ ተመልሰው ከመምህር ወልደ አብ ወልደ ማርያም ጸዋቶ ዜማ፣ ከባህታዊ ገብረ አምላክ አቋቋም፣ ከአቃቤ ሰዓት ገብረ መድን ትርጓሜ መጻሕፍት ተምረዋል። እኒህ ወልደ አብ ወልደ ማርያም የተባሉት ሰው በጎንደር ግምጃ ቤት ማርያም የነበሩ ትልቅ ሊቅ ናቸው እና ደርቡሽ ጎንደርን ባቃጠለ ጊዜ ከተሰዉት ሰዎች መካከል ናቸው። አለቃ ገብረሃና ቀልደኛነታቸውን ገና ከትምህርት ቤት የጀመረ ይመስላል። እንዲያውም የቦሩ ሜዳው መምህር አካል ወልድ እና የአለቃ ገብረሃና መምህር ወልደ አብ ወልደ ማርያም አለቃን አንተ በቀልድህ ተጠራ ሲሏቸው፣ መምህር አካል ወልድን ደግሞ አንተ በእውቀት ተጠራ ብለው ሁለቱንም መርቀዋቸዋል ይባላል። አለቃ ገብረሃና በዚህ የሰፋ እውቀታቸው የተነሳ በ26 ዓመታቸው ቅድም እንደተጠቀሰው ጎንደር ላይ ሊቀ ካህንነት ተሾመው ነበር። ብዙ ጊዜ ስለ አለቃ ገብረሃና ሲነሳ እውቀታቸው አይነሳም። ቀልደኛነታቸው እውቀታቸውን የሸፈነባቸው ሰው ናቸው። እንደ አዋቂነታቸው የተነሳ የትንሹ ራሳሊ አጫዋች ሆኑ። አጼ ቴዎድሮስ ስልጣኑን ሲይዙ አለቃን በቤተ መንግስት አገኟቸው። አለቃ የቤተ መንግስቱን ሰዎች በቀልዳቸው ሸንቆጥ ስለሚያደርጉ ከኮስታራው ቴዎድሮስ ጋር መስማማት አልቻሉ። አጼ ቴዎድሮስ የደብረ ታቦርና መድኃኔዓለም አሰርተው አስተያየት ቢጠይቋቸው ለሁለት ቀሳውስትና ለሶስት ዲያቆናት መቻነሰ ብለው በመናገራቸው ከአጼ ቴዎድሮስ ጋር ፍጹም ተጣሉ። እንዲያውም አጼ ቴዎድሮስ ገብረሃና ፍትሐ ነገሥቱን ጻፍ፣ ፍርድ ስጥ፣ ገንዘብ ያውልህ፣ ቀልድህን ግን ተወኝ ሲሉ ተናግረዋቸው ነበር እና በፍትሐ ነገሥትነት ሊቅነታቸው በጣም የታወቁ ናቸው። ዳኛም ነበሩ። ልክ አሁን ሰበር እንደምንለው ነው የዛን ዘመን የፍትሐ ነገሥት ሊቅ ማለት መጨረሻውን ውሳኔ የሚሰጥ ሰው ነው። እኔ ፈልጌ አላገኘሁም። ሁለት ቅኔዎች አገኘሁ። አንዱን ቅድም ዳንኤል በአማርኛ ብሎታል። ኮንኑ ሀጣን ኩሎሙ እየደለው እግዚአብሔር ነው። ጌታ ሆይ ጠላቶቻችን ውደዱ ብለህ ሰብከህ ነበረ፣ አስተምረህን ነበረ። እንግዲህ ጠላቶች ሀጣን ናቸው፣ እኛ ነን። እኛን አቃጥለህ ታዲያ ሲኦል አቃጥለህ ምኑን ጠላት ውደዱ ብለህ ታስተምራለህ? የነገርከን ተርጉሞ እንጂ በግልባጩ ምን ማለት ነው? ማረን እኮ ማለት ነው። በቃ ሌላ ነገር እኮ ይቅር በለን ነው። ሌላ ነገር የለውም። ሶስት ቦታዎች ያለቃ መጽሐፍት ይገኛሉ። አንድ ጎንደር በአታ፣ ሁለት አክሱም ጽዮን እና ሶስት እንጦጦ ራጉኤል ያለቃን ስም የያዙ አለቃ የጻፏቸው ድርሳናት በእነዚህ ቦታዎች አሉ። አለቃ ገብረሃና በአጼ ዮሐንስ አደባባይ ፍትሐ ነገሥት እየተረጎሙ ብዙ ጊዜ ተቀምጠዋል። በዚህ ምክንያት በአክሱም ጽዮን ቤተ ክርስቲያን በሚገኙ አንዳንድ የብራና መጽሐፍት ላይ የአለቃ ገብረሃና ስም ሰፍሮ ይገኛል።
አጼ ዮሐንስ በመተማ ጦርነት ህይወታቸው ሲሰው አለቃ ገብረሃና ወደ ናባጋ ጊዮርጊስ ተመለሱ። እስከ መተማ ድረስ አብረዋቸው ሄደው ነበር። ዛ ያ የመተማው ነገር ሲከሰት ተመልሰው ወደ ትውልድ አገራቸው መጡ። አጼ ምኒልክ በአጼ ቴዎድሮስ ቤተ መንግስት ሳሉ አለቃ ገብረሃናን ስለሚያውቋቸው በደቡብ ጎንደር የሚገኘውን የአቡነ ሐራን ገዳም ሾሟቸው። አቡነ ሐራ ገዳም ከአባይ ከፍ ብሎ የሚገኝ ትልቅ በጥንት ጊዜ በጣም ብዙ ርስት የነበረው ገዳም ነው። ይህንንም የታዋቂው ገጣሚ መንግስቱ ለማ አባት አለቃ አለማየሁ አለቃ ገብረሃና የጎንደር የከተማው ናቸው። ትምርታቸው እዚያው ነው። አቡነ ሐራ የሚባል ገዳም በበጌምድር ነው። ወዲህ እሱን ተሾመው ነበር በአጤ ምኒልክ ጊዜ። አጤ ዮሐንስ ጀምሮ በምኒልክ ጊዜ እንደ አቡነ ሐራ የከበረ ገዳም አልነበረም ይላል። ይሄ አገላለጽ አለቃ ያለቃን ማዕረግ አብሮ ነው የሚያሳየን። እንዲህ ትልቅ ቦታ ላይ የተቀመጡት ባለ ትልቅ ዕውቀትና ባለ ትልቅ ሙያ የነበሩ ሰው ናቸው። እና ታዲያ ከዚህ እንዴት ወጡ ያልን እንደሆነ ያው ያለቃን ጠባይ እናቀዋለን። አለቃ ከደቡብ ጎንደር ወደ አዲስ አበባ የተዛወሩት የአቡነ ሐራን ገንዘብ ለገበሬዎች አከፋፍለው። ብዙ ጊዜ ይሄ ይነሳላቸው፣ ቀላቸው ብቻ ነው የሚነሳው። አካባቢው በድርቅ ተመታ። ገዳሙ ደግሞ ብዙ እህል በየጊዜው የሰበሰበው አለው። እና አለቃ ምን አሉ እንዴ አቡነ ሐራ ልጃቸውን አይድሩበት ምን ያደርግላቸዋል ይሄ ሁሉ እህል ይሉና አውጥተው ለገበሬው አከፋፈሉ። ሲኖራችሁ ትሰጡታላችሁ ለአቡነ ሐራ፣ አሁን ግን እናንተ እየራባችሁ እዚህ መከማቸት የለበትም ብለው በሙሉ አውጡና የገዳሙን እህል ለገበሬው አከፋፈሉ። በዚህ ተከሰው ነው ከሳሾቻቸው አዲስ አበባ መጡ። የገዳሙን እህል በሙሉ አከፋፈሉት አሉ። ያኔ አፈንጉስ ነሲቡ ነበሩ የፍርድ ሚኒስትሩ፣ እሳቸው ጋር ተከሰሱ። እሳቸውም ጉዳዩን ሲያዩት በጣም ከባድ ነው፣ ምክንያቱም የተጠራቀመ እህል አውጥቶ ለገበሬ ነው ያከፋፈሉት። እና ለምንድን ነው ሲሏቸው፣ እንዴ ምን አለ ገበሬው ሲቸገር ባከፋፍለው ምን ችግር አለ? እንዲያውም ምን ይላሉ አለቃ ለማ፣ የስለቱን ገንዘብ አበላሹ ገንዘቡን አጠፉ ብሎ አገሩ ከሰሳቸው ይላሉ መጽሐፈ ትዝታ ላይ። ተከሰው በኃጢአት መጡ ከአጤ ምኒልክ። አትሄድም ተባሉ፣ ቀሩ። ትልቅ ሰው አይደሉም እንዴ? ሆሆ የገብረ ሐናን የማይታወቅበት ወዴት አለ? ተሾሙ ራጉኤል ይላሉ። ግን ያኔ ያሉት እሳቸው ቅድም የነገርኳችሁን ነው። ምን ነው ሲባሉ፣ እንዴ ምን ያደርጉታል? አይበሉት፣ አይጠጡት፣ ልጃቸውን አይድሩበት። ይህ ሁሉ እህል ተከማችቶ ምን ያደርጋል? የገበሬው እህል ነው፣ ለገበሬው ሰጠሁት፣ በኋላ አምርቶ ይመልስላቸዋል ብዬ አከፋፈልኩታል። እና በኋላ አጼ ምኒልክ ጉዳዩን ሲሰሙ ጉዳዩን ወደ ራሳቸው ወደ ችሎት ወደ ዙፋን ችሎት እንዲዛወር አደረጉትና ምኒልክ አይ ደግ ነው ያደረጉት፣ ድሮስ ገበሬ ተርቦ እህል እንዴት ይከማቻል? ጥሩ ነው የሰሩት ብለው በዚህ አመስግነው ነው እንጦጦ ራጉኤል እዚህ የሾሟቸውና ወጣ ብላችሁ ብዙ ታሪክ መዛግብትን የአለቃን እዚህ እንጦጦ ራጉኤል ማየት ይቻላል። ንጉሥ ምኒልክ አለቃን የእንጦጦ ራጉኤል ያቋቋም መምህር አድርጎ ሾሟቸው፣ ቤት ተሰጣቸው። በኋላ የእንጦጦ ራጉኤል አስተዳዳሪ ሆነውም ተሾሙ። እርሳቸውም ትርጓሜ መጽሐፍትን እያስተማሩ እንጦጦ ተቀመጡ። ጥቂት ጊዜ በአዲስ አበባ እንደተቀመጡ እንደገና ወደ ጎንደር ሄደው ደራ ውስጥ ቅዱስ ሚካኤል ቤተ ክርስቲያን ተወልዶ ያደጉትን ወይዘሮ ማዘንጊያን አገቡና አለቃ ተክሌን፣ በፍታን፣ ጥሩነሽን እንዲሁም ስነ ወይም አለቃ ስነ የተባሉ ልጆች ወለዱ። ማዘንጊያ እንደው ባክዎት ቀልዱ በቃዎት እንደ ቁም ነገረኛ የሆኑ አላቸው ይባላል። ማዘንጊያ አረፈሽ እንጀራውን አምጪ፣ ሰማንያዱ መጻሕፍት መክረውኝ አልተመለስኩም፣ አንቺ መክረሽ ልመለስ አሉ ይባላል። ይህ አለቃ አራተኛ ትውልድ አለ አሁን በህይወት። ቄስ ገደቤ ይባላሉ። የልጅ ልጅ ልጃቸው በጣም ብዙ ጥረት አድርጌ ነበር ዛሬ በአካል እዚህ እንዲመጡ። እኔ ሁለት ሶስት ጊዜ እጅ አግኝቻቸዋለሁ፣ አንዳንዴም ይደውሉልኛል። የልጅ ልጅ ልጃቸው እና አንድ ጊዜ የተገናኘ ጊዜ ጠየቅኳቸው፣ እንዴት ነው አለቃ ገብረሐና በጣም ቀለኛ ናቸው ይባላል፣ እንደው እናንተስ የልጅ ልጆቻቸው እንደው እንደሳቸው ትቀልዳላችሁ ወይ አልኳቸው። አይ እንደው የልጅ ልጆቹ ስንካፈለው ትንሽ ትንሽ ደረሰን እንጂ እኛ ምን ቀልዳለን አሉ። 50 ዓመት ሳይረሱ መቆየት ብዙዎቻችን ለአርባችን እኮ የሚያስታውሰን የለ። እኔ አሁን ብሞት ለአርባዬ እንደው ደብተር ላይ ስሜ ካልተገኘ ማን ያስታውሰኛል? አለቃ ገብረሐና አጼ ዮሐንስን፣ አጼ ምኒልክን፣ አጼ ቴዎድሮስን፣ እነቴጌት ይሄን ሁሉ ዘመን ያቋረጡ ዘመን አቋርጡ ጊዜን ማስረጀት ቀላል አይደለም። ብዙዎቻችን ጊዜ እያስረጀን እየጠፋል። ዘመን እና አለቃ ዘመን ያስረጀ ጊዜን ያስረጃሉ። መሳቂያ መሆናቸውስ ቀላል ነገር ነው ወይ? ቀላል ቦታ ነው? የሐዘን በሰፈነበት ሳቅ እንደ ነዳጅ እየተቆፈረ በሚወጣበት ሀገር፣ ስንት ብሶት ባለበት ሀገር መተንፈሻ ማግኘት በሱዳን ተደርጎ ይኬዳል ኢየሩሳሌም። ያን ሁሉ
በርሃ ቋርጦ እሳት ያንገበገባቹ በርሃው ይተረጋረ እና አንዱ ሰው ይመጣና ለቃ ገብርሃና አባቴ ኢየሩሳሌም ሊሄድ ነው ይጸልዩልኝ ብሎ ወንበስ ይላል። እሺ ለምን ደው የምትሄደው? የጌታ መቃብር ልሳለን ቆርባን? አዎ እኔ እንግዲህ እንዳንተ ኢየሩሳሌም ለመሄድ አቅም ስለሌለኝ ሆድን በክፈትልኝ ሳሙት ሆዱ ስትቆርብቁ ክርስቶስ አንተውስ ተቀብሯል ኢየሩሳሌም ምን አደከመ ነው ምስጢሩ። ያልቃ ገብርሃና አብዛኞቹ ቀልዶች ሰምና ወርቅ ቅኔ ናቸው። ይህ ደግሞ የኢትዮጵያ የግዝ ቅኔ ስልት የተከተለ ነው። እኔን ሰው በማክበራችን እኛም ክብር ይሰማናል። ግን ቀልድ የሸፈናቸውን አለቃ ትንሽ ቀልዳቸውን ወጣ አድርገን ሊቅነታቸውን እንድናይ በዚሁ አጋጣሚ ጠይቃለሁ። አመሰግናለሁ። ዋኖቻችንን ወደፊት ደግሞ በፖለቲካውም በኢኮኖሚውም በማንኛውም መንገድ ያሉ ዋኖቻችንን አንድ ሆነን እጅ ለእጅ ተያይዘን እንደተባለው እናከብራቸዋለን እናገናቸዋለን። እነሱ ከፍ ስናረግ በግልባጩ ማን ከፍ ይያለ ነው እኛም ተስፋ ይኖራናል። ነገ እንድንታሰብና ስማችን 40 ላይ እንዳይቀርና እንደ ሙት አመት ላይ እንኳን እንድደርስ ለመታገል እንሞክራለን። የተለያዩ ማህበራዊ ፖለቲካዊ መዝናኛ እንዲሁም ሌሎች መረጃዎችን ያሰናዳ ወደናንተ ያደርሳል። Subscribe, like እና comment በማድረግ ለመረጃ ይቀርቡ። Subscribe በምክንያት ነው።